የክርስቶስ ኢየሱስ ሰላም ከሁላችሁ ጋር ይሁን። መዳን ክርስቶስ ኢየሱስ እንደገሰኝ ወጅና ታ ዛሬ እግዚአብሔር ፈቅዶ አራ ዋቀዩ አየሜ የእግዚአብሔርን ቃል ለመከፋፈል ድቢ ዋቀዩ ወሊን ማቹራ እድሉን ለሰጠን ጨራ ከነፍከ ለአምላካችን ለእግዚአብሔር ስም ብሩክ ይሁን። ዋቀዩ ገኛ ገለና ዛሬም እግዚአብሔር ለምንሰሙት ይናገራል። ዋቀዩ አረሌ ለማ ዱባ ነማ አገፈቱት ነው ዱባታ ክብር ለእግዚአብሔር ይሁን። ዋቀዩ ብፍና ታ ኢየሱስ ክርስቶስ ኢየሱስ ክርስቶስ ትናንትናም ዛሬ ካለ ሰሰራስ እስከ ለዘላለም አማባራባራት ያው ነው። ይስማ ዛሬም እግዚአብሔር ይሰራል። አረሌ ዋቀዩ ነው ወጀታ። ስለዚህ የእግዚአብሔርን ቃል ለመስማት ከናብዝ ድቢ ዋቀዩ ረከውዳ ራሳችን እናዘጋጃለን። ወፍቀበስ ነው አሁን መግባት ትችላላችሁ። አመሰይኑ ደንደስ ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ክርስቶስ ባራባራን ጎፍታ ክብር ለእግዚአብሔር ይሁን። አቀየ ወልፈና ታ ጸልየን ካረነት ወደ ቃሉ እንሄዳለን። ገረድብ ይዋቀየ ወዴ ጎፍታ ገለኒ ብልፍን ጉዳይ ሲፈታ አሜን። ጎፍታ ዋቃ ለፋ እንደ ማደን ደሱ መቃቄ ብና መቃቄ ወድና ኦሎል ጀዲ አሜን። የሰማይና ምድር ጌታ አባቶይ ስሜን እናገናለን፣ ስሜን እናመሰግናለን። ስሜ እየተባረከ እየተቀደሰ ይሁን አሜን። አምላካችን አባታችን የልቤን ሐሳብና የልቤን ፈቃድ በክርስቶስ ኢየሱስም ለእያንዳንዳችን እንድትናገር በክርስቶስ ኢየሱስም ጠይቃለን። አምላካችን አባተ በልጅነት ስልጣን እንጠይቃለን። በልጅነት ስልጣን ደግሞ እግዚአብሔር አንተን እንጠራለን። አባ አባ ብለን እግዚአብሔር አባቴና አምላኬ ሆይ አባ ብሎ አንተን የሚጠራ መንፈስ ስለሰጠን በዛ መንፈስ አንተን እንጠራለን። እንደ አባትነቴ እንደ አምላክነቴ በክርስቶስ ኢየሱስም ተገለጥ፣ ቃሌን ተናገር። አባ ጀኔ አቁመ ሲዋማ ነው አባ ሰጀዴ ሲዋማ ቹረ እንደ አፉረ ከን ከሰ ከሰ ልጅታ አፉረ ሰናቲኒ ሲዋማና አፉረ ሰናቲኒ ሲበርባደና ሲገንድ ደቂቃ ከነ ከሰ ቢሰ ከሌ ከቲ ትድባጥ አሜን። ሱራ ከቲ ሲምቦከን ዶካ ደደቢ አሜን። በክብሪ በግርማ ተመላለስ አሜን። ይሄንን የሚጠላ ክፉ ሰይጣን አሳቡና ፈቃዱን መታለ እየተመታ ይሁን አሜን። ክብሪ ይገለጥ፣ የጽድቁ ሁሉ ጠላት እየተመታ ይሁን። አምላካችን አባታችን በስሜ እንጀምራለን፣ በስሜ ደግሞ እንጨርሳለን። ለምን ሲባል ስሜ የጸና ግንብ ነው። አሜን። መቃንኬ ግንቢ ጀባር ከመቃኬ ዋመታን ከስት በቀተን ይኖሉ ድቤን ሰቀሌ ከቀጀድ ስሜ እንጠራለን። በገናና ስራ ግን አሰራሪ በክርስቶስ ኢየሱስም በክብሬ በግርማይ ተመላለስ፣ ክብሬን ግለጽ። የምትናገር የልቤን ፈቃድ የልቤን ሀሳብ ለእያንዳንዳችን በጌታ በኢየሱስም ተናገር። ሰምተን በሕይወት እንድንኖር እርዳን። ለሚሰሙ ሰሚዎቹን ሁሉ ጆሯቸው የተከፈተ ይሁን፣ ልባቸው ለአንተ የተከፈተ ይሁን፣ አይምራቸው ለአንተ የተከፈተ ይሁን። ነሞኒ ጠጋሩም ድምፅ ሳኒ ሰሞን ሳኒ ሲፈበነም ጉሪ ሳኒ ሲፈበነም ለጴን ሳኒ ሲፈበነም ዋን ጀቹ በርባዴ ተኮ ተኮ ኬኛቱ እንጀኒ አከስመት ነው ኒሲን አሜን። ልትናገር የፈለክ ነገር ሳትናገር እንዲሁ ጌታ እግዚአብሔር አትተዋል። አሜን። ተናገር። አሜን። ስለምትናገር ክብሩን ጠቅልል ለራሴ ውሰድ። አሜን። በጌታ በኢየሱስ ክርስቶስ ከኛ ጋር ከወገኖቻችን ጋር ሁን። አሜን። አሜን። የእግዚአብሔር ስም ብሩክ ይሁን። አቃዋ ቀየ አይብቆ ዛሬ የምናየው እግዚአብሔር ቃል የሚገኘው አራ ከነው ይላሉ ልቤ ዋቀየ ደን ተርገሙ የሐዋርያው የጳውሎስ መልእክት ወደ ጢሞቴዎስ ሰዎች ኤርጋ ቅርቤ ጢሞቴዎስ እቲ ኤርገሜ ምዕራፍ አራት በቆና አፉር ወደ ጢሞቴዎስ ገራ ወደ ጢሞቴዎስ ገራ ወደ ጢሞቴዎስ ገራ ጢሞቴዎስ እቲ ምዕራፍ አራት ስድስት ከአስር ያለውን ነው። በቆና አፉር ጃት ያንጋ ቁርአን ተሰጥቶ ዘ ፈርስት ቲሞቲ ቻፕተር 4 ቨርስ 6 ሩ 10
አነባለሁ። መጀመሪያ በጌታ በኢየሱስ ስም አነባለሁ። ስለዚህ ወንድሞችን ብታሳስብ በእምነትና በተከተልከው በመልካም ትምህርት ቃል የምትመገብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ። ነገር ግን ለዚህ ዓለም ከመመችና የአረጉቶችን ሴቶች ጨዋታ ከመመስለው ተራት ራቅ። እግዚአብሔርን ለመምሰል ግን ራስን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና፣ እግዚአብሔርን መምሰል ግን ያውኑና የሚመጣውን ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ይህ ቃል የታመነ ሁሉም እንዲቀበሉት የተገባ ነው። ይህን ለማግኘት እንደክማለን፣ ስለዚህም እንሰደባለን። ይህም ሰውን ሁሉ ይልቁንም የሚያምኑትን በሚያድን በሕያው አምላክ ተስፋ ስለምናደርግ ነው ይላል የእግዚአብሔር ቃል። በዚህ ስፍራ ላይ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ነው የምናገረው። ብዙውን ጊዜ ከእግዚአብሔር የሆኑ ሰዎች መንፈሳዊ ልጅ አላቸው። የራሳቸውን የወንጌልን ድርሻ ወንጌላ ያስተላልፋሉ ለሌላው ነው። ብራራ ፊንደ ባስ ከብለ እግዚአብሔር ይሁን ወቀየ ወልፈናታ ብቻቸውን ኦባሳኒ እንደ አልፋ እና ኦሜጋ ይጨርሱ አካ አልፋ ኦሜጋ እንጂታ ብዙም ጊዜ የሮባ የዳ በዚህ በህይወት ዘመናችን በምኖርበት ዘመን ጅሬኛ ከኛ ሮጅራኑ ከሰት ዘላለማዊ አይደለንም። ከበረበራሚት ቋሚ አይደለንም። ከየሮንዱ ማለት የሮጣ አባታ ምት እኛ ግን ነው ይገሩ ሁሉ ጊዜ ተተኪ ትውልድ ያስፈልጋል። የሮንዱ ማበከከን ወን ወርባትስ ደሞ ሁሉም ሰው ተተኪ አይሆንም። እናም እንደም ተባበከ ወንቶ ለታመኑ ሰዎች ነማማ ሞታ ጳውሎስ በዘመኑ ጳውሎስ ባሳገሰት መንፈሳዊ ልጅን አገኘ። ምጫጉራ አርገት እሱም ጢሞቴዎስ ይባላል። እንዴ ሲሞ ጢሞቴዎስ ይችላል። በጣም ደስ የሚል ነው። ባይነ መጣ ጢሞቴዎስን በጣም ይመክራል። ጢሞቴዎስን ባየ ጎርሳ ምን ይላል ማልጀዳ በእምነትና በተከተልከው በመልካም ትምህርት ቃል በምትመገብ ኢየሱስ ክርስቶስ መልካም አገልጋይ ትሆናለህ ያለ ስለ ኢየሱስ ክርስቶስ መልካም አገልጋይ መሆን ነው። አመንቲ ከመነሙ ማራኒ ኢየሱስ ክርስቶስ ፎጀታ ጋር ያከለውት ይትልበታ መልካም አገልጋይ መሆን በዛም በጣም ከባድ ነው። ፎጀታ ጋሪ ተውራ በተለይ በዚህ ዘመን መልካም አገልጋይ መሆን ማለት ተጃጅላ ጋሪ ተውን በረከነ ጌስ በጣም የሚከብድበት ዘመን ነው። ባየሮ ፋቴ ቃሉ መጽሐፍ ቅዱስ ላይ ተጽፏል። ድቢ ዋቀዮ ረቲ ድቢን ሰብራይ ትጅራ ተተግብሯል ለማለት ወጅሮ ወልቹ ጀቹ ዳፊ ወጅሮ ወሌላ ጀቹ ዳፊ ሶሪ ወጅሮ ወሌላ ጀቹ ዳፍ በጣም ከባድ ነው። ባዩ ልፋታ ጳውሎስ ግን መልካም ትምህርትን ቃል የምትመገብ መልካም አገልጋይ ተጃጅላ ጋሪ ሁልጊዜ ለጢሞቴዎስ የምመኙ መልካም አገልጋይ እንዲሆንለት ነው። የሮንዱ ማካኒኒ ጢሞቴዎስ ይዳፊ አቡ አካኒ ተጃጅላ ጋሪ ተውላ መልካም አገልጋይ ተጃጅላ ጋሪ ዛሬም መልካምነት ከኛ ይጠበቃል። ያሩ ማለ ጋርማኑ ራይገም ካመንበት ጊዜ ልቅ ካን ጉያ መንራ ጫላ ያውኑ በአሁኑ ዘመን አማ በረካ መልካምነት ከኛ የምጠበቅበት ነው። ወንቲ ጋር ይሮን ራይገም መልካምነትን እግዚአብሔር ከኛ ይፈልጋል። ወንተ ጋር ይዋቀየኑ ራይገ ምንም እንኳ የመልካም ሁሉ ምንጭ ዋን ሞፈሌ ቢዩ ቡርቃ ዋን ወርቃ ጋር ይንይተ እግዚአብሔር ቢሆንም ዋቀየው ተዩ ከኛ ግን ኑራቲ ገሩ
የመልካምነት ድርሻ ያስፈልጋል። ጋርማን ገይን ጋርማራ ነው ራይቅ። አዎ ለዛ ነው መልካም አገልጋይ የምለው። ካናፊ ተጃጅላ ጋር ይጭቱ። በዚህ ዘመን መልካም አገልጋይ ይገኛሉ ወይ? በረካ ጌሳ ተጃጅላ ጋር ይኒያርገማ። መልካም የቤተ ክርስቲያን መሪዎች አሉ ወይ? ወረ ወልዳ ቡልቻን ነሞኒ ጋር ይኒያርገሙ። መልካም የቤተ ክርስቲያን መጋቢዎች አሉ ወይ? ኛችሶ ተወረታኒ ወልዳ ክርስቲያና ነሞቲ ጋር ይኒያርገሙ። መልካም የሆኑ አገልጋዮች ይኖራሉ ወይ? ተጃጅልቶኒ ጋር ይኒያርገሙ። ስለዚህ ቃሉ የተጻፈልን ከራፍ ልቢ ዋጋዮ ከነ በረፈመ መማሪያ እንደሆነልን ነው። አከበረ ነው ይዘጨጫ በመጽሐፍ ቅዱስ ውስጥ የተጠቀሱ ሰዎች ልቢ ዋጋዮ ከሰጥ ወርካማኒ እኛን ድራማ ለማሳየት ሳይሆን ድራማ ከኛ አርጊሱስ ለተንታይ ድራማን ለማሳየት ሳይሆን ድራማ አርጊሱስ ፍዙንታይኒ እኛ በህይወታችን ተግበር እንድናይ ነው። ኑኒ ጅሬኛ ከኛቲ ወጅሮ ወልችን ያካር ጊሲ ይምጣ። አዎ ቁጥር 7 ላይ ለቆብሰ ተርበራ ለዚህ ሁሉ ይላል ካንንዱማ ለዓለም ከመመች ይችላል ወንተ በየላ ፋሚጀት ያረጉቶችን ሲጫውታ ከመመስል ተራትራ ማማሰድ በርቶታ ዱሎሞ ራቲ ፈጋር በጀት የአንዱ የመልካም አገልጋይነት ተቆፋሪ ተጃጅላ ጋር ይተው የመልካም አገልጋይነት ባህሪያት ውስጥ አንዱ ምንድነው? ተጃጅላ ጋር ይተው ከሳት ያመልም ተቆማልዳ ከተረት መራቅ ነው። ማማሰራ ፈጋጩ ብዙን ጊዜ አብዛኛው ሰው ተረት ነው የሚያወራው። የሮባ ይላል ነው ምን ይሄዱኒ ማማሰዱበት ማለት ብዙን ጊዜ የሚያስቅና የሚያስቅ ነገሮችን ነው እና ፌዝ ነው ወንተ ነው ኮልፊሲሱ ወንተ አባ ገረገራ ግን መልካም አገልጋይ ለመሆን ግን ጋሩ ተያጅላ ጋሪ ተውዳፊ ያረጎችን ጫውታ ሴቶች ከመስል ተረት መራቅ ያስፈልጋል። መማሰድ በርቶተ ማንጉዶ ካንታን ራፈጋቹ መርባትሳ ከተረት መራቅ ነው መማሰር ራፈጋቹ። ብዙን ጊዜ ተራቶች የሮባዬ መማሰ ምድራዊ ናቸው ካልዲ የለፋት ያረጉቶችን ሴቶች ወርቶተ ማንጉዶት ከሚመስለው ተረት ዋነ ፈካት ወ መማሰ ራቅላል ጨዋታን ለመስል ይችላል ራፈጋር ይችላል። እሱ ማለት ተፈልገው እንዴ ካይኒ በርባዴ እግዚአብሔርን ለመምሰል ዋቀየን ፈቃጩ። አዎ መልካም አገልጋይ ለመሆን ተጃጅላ ጋር ይተውራ ምን ያስፈልጋል? ማልበርባት እግዚአብሔርን መምሰል ያስፈልጋል ዋቀየን ፈቃጩ። እግዚአብሔርን ደግሞ ምን መስለው ዋቀየን ፈቃኑማ በሁሉም ቻነቱ አይደለም እንዳር እንደው ሳምቲ በአንድ ጊዜ በሁሉም ስራ መገኘቱ አይደለም ይሩመ ተቆጥ ደው እንደተርከሙ ሳምቲ አልፋና ኦሜጋ ሆነ መገኘት አይደለም አፋፎ ሜጋ ታኔ አርገሙ አመቲ ነገር ግን በባህሪ ነው ክርስቶስ ነው ማለት አተው መሌ አማላን ሰበካቹራ መንፈሳዊ ነገርም በማድረግ ወንተ ወጂ አፍራው ጀቹራን በመንፈስ የሚመላለስ እነዚህ ምንድናቸው ይላል አፍራው ረደደ በሳንኩ ማልጀራ የእግዚአብሔር ልጆች ተብሎ ይጠራሉ ይላል ጆሌ ዋቀው ጀራ ነው ይዋማ የእግዚአብሔር ልጆች መታወቃቸው በምንድን ነው ጆሌን ዋቀዩ እኛማን ሳኒ በመንፈስ የሚመላለሱ ናቸው። ያፉራን ወረደ ደብየኒ ከነና ከናንተ ምን ያስፈልጋል? ኖቲት ሲንራ ማልቶ የገማ በመንፈስ መመላለስ ያስፈልጋል። አፉራን ደደቡን የእግዚአብሔር ቃል ስናገር ግቢዋ ጋር ይሮዱበት በስጋ ያሉት እግዚአብሔር እንደስ ሊያሰኙት አይችልም ማለት ወሪ ፎን እንጂናን ዋቀዩን ገመችሱ እንደንዳንጀ የስጋን ፍቃድ የሚያርክ እግዚአብሔር አይደለም ማለት ያደፈደ ፎን ይወራ ወተኒ ከን ዋቀዩ ምታይ ብራሚት ይጨ እግዚአብሔርን ለማስደሰት ዋቀዩን ገመች ስራው በመንፈስ መሆን ያስፈልጋል። አፉራን ታውን በርባትሳ ለዛ ነው ከናፍ እግዚአብሔርን መምሰል ማለት ዋቀዩን ፈቃቹ ጀቹን በምን ራስን ማስለመር ያስፈልጋል ማታ ኦፊ በርሲሱን ጋር ይደ በዚህ ስፍራ ላይ ሐዋርያው ሲናገር ዶክተር አትየር ገምተች የሞሉበት
ሰውነቴን ለስጋዊ ነገር ማስለመድ ይላል። እነኬ ወኒ ፎኒ ዳ ፎጂ ፎኒ ዳ በርሲሱን ጥቅም እንዳለው ይናገራል። ጥቅም እንዳለው ዋ ከቀብሩበታ ያው እኛ ስራ ስንሰራ ስልጠና ስንሰለጥን የሆነ ነገር ስናደርግ እንደዛ ማለት ነው። ኑ ሲጋ አደለጋ ይሮ ደለኑ ዮኪን ትሬኒንግ ዋንጎኑ ከሰጥ ያኮ ቧ ቀወይቾ ምን ለጥቂት ይጠቅማል ይላል። ዋሙ ራስ አፈየደ ሐዋርያው ያያቸው ዘመናት እርግም ትቺ በረሳ ከሰጥ ዋን ታርገ ከሰ ያለውን ዘመን ብቻ አይደለም የሮ በርመ ጅሮ ድዋምቲ እንደ እንፋሎት ተኖ የምጠፋው ህይወትን አይደለም አካፉረ ባፋተኒቲ ከን በይ በድውቲ ከደፍቃተቸው ይህንን የምናገረው ወንኒ ካን ጀሉፊ ጳውሎስ ጳውሎስ እንን ስናገር ምንድነው ያየው ሮካን ድበት ማላርገ ያውኑን ዘመን አይቶ በረከን አርገትዩ መጪውን ዘመን አይቶ ሰርፍቱ ሰርገትዩ ዘላለማዊ ህይወትን አይቶ ጅሬኛ በረበራ ሰርገቱ ይንን ተናገረ። ካን ድበት ሰውነቴን ስጋ ለሰውነቴን ለስጋዊ ነገር ማስለመድ ጠነኬ ዋንተ ፎኒ ዳፊ በርሲሱን ዮኪን ቻቀልቺሱን ጥቂት ይጠቅማል። ሙራን ሙራ ሳብሲ ጋርጋር ጥቂት ጤኖራ ጥቂት ነው ይላል። ጤኖራ ጥቂት እኛ እኮ በአእምሯችን ራሱ ህሊናችን ጥቂት ከማሰብ ብዙ ነገር ማሰብ ነው የሚመርጠው። ኑን ለሰሙ ከኛት ዋንት ነው ያዱረው ጉዳይ ያዱን ይችላል። ግን መንፈሳዊ ነገር ላይ ብዙን ጊዜ ችላ እንላለን። ዋነ ፉራ ረት ገሩ የሮባዬ ዳፊን ጨልግ ለመንፈሳዊ ነገር ሴንስ የለንም። ወያ ፉራራ ባየኑ ትናጋ ለመንፈሳዊ ነገራችን ትኩረት አንሰጥም። ወያ ፉራራ ፍላልቸ ጉዳት እንከኔ ብዙን ጊዜ ስለ ህይወታችን ስንናገር የሮባዬ ወይ ጅረኛ ከኛ ይረዱበኑ ስለማጠቃላይ ህይወታችን ነው የምንናገረው እንጂ ወልማ ገለት ወይ ጅረኛ ይረዱበና ማለት ነገር ግን በትክክል ለመግለጽ አታው ማለት ስሪት ኢፍሱራ እኛ ሁለንተናችን ምንድነው ብለን መጠየቅ ያስፈልጋል። ቡቱማን ትጅረኛ ከኛ ማሊ ደጀነ ካፈቹት ነው ረጀ እሱም ብቻ በቂ አይደለም። ካነድዋኑ እንጎ መንፈሳዊ ነገራችን ምንድነው ብለን መጠየቅ ያስፈልጋል። አፉር ከኛስ ማሊ ጀነ ካፈቹት ነው ረጀ በመንፈሳዊ እንዴት ነን? አፉራን ሰጣ በስጋዊ እንዴት ነን? ፎኒ ሊያጣ ይኖሩ ስናይ የሮካው እንደላ በትክክል ራሳችን ሚዛን ውስጥ እናስገባለን ማለት ነው። ስርቲ ሮከሲዳ ሚዛን ሮይ ከኝ ገሹ ደንደኝ እግዚአብሔርን ለመምሰል ግን ይላል ዋቀየን ፈካችሁ ራፍክሩ ይላል። ያውኑንም አይሳማስ የሚመጣውን ተስፋ ሳፍቱ አብዲፍቱ ፊስ ለነገር ሁሉ ይጠቅማል ይላል። ዋንንድ ማብዘገር ጋር አይደል አረስቱም ላይ ማተረለ እግዚአብሔርን መምሰል ዋቀየን ፈካችሁን ለነገር ሁሉ ይጠቅማል የምለው ነው የሰያዝ ነው። ወንድ ማፍቀር ጋር ሰጀሩ ነው ተረንከኝ እግዚአብሔርን መምሰል ዋቀየን ፈካችሁን ለነገር ሁሉ ይጠቅማል ወንድ ማፍቀር ጋር ስለዚህ ክራፊስ እንደ ልባም መጋቢ ሆነን ልባም ፓስተር ልባም መጋቢ አቀው በታ ሶሩት ታውቀም እኛ ልባም ሰዎች መሆን አለብን። እኑን ለሆ ወረሁ በተንታውቀም ጳውሎስ በሌላ ስፍራ ላይ ሲናገር ጳውሎስ ዶግራቴ ወዱበቱ የጌታ ፍቃድ ምን እንደሆነ ያስተውሉ እንጂ ያዲ ዋቀይ ሰከማከቴ አዳምባሳ ማለት ሞኞች አትሁኑ ይላል። ጎጎተን ታይና የሞኝነት ዘመናትና አመታት አበቁ። በርጎ ማዳፊ በርግ የሞኝነት ዘመን ማለት እኮ በርጎ ማዳ ከእግዚአብሔር ፍቃድ ውጪ መመላለስ ማለት ነው። ወሙማጀቹኒ ያደዋ ቀዮን አላደደቦቹ ከእግዚአብሔር ውጪ የምናደርጋቸው ጉዞዎች ያደዋ ቀዮን አላደደቢስ ደደቢከ ከእግዚአብሔር ውጪ የምናስባቸው ሐሳቦች ያደዋ ቀዮን አላ ካን ያደ ነው ያኑ ከእግዚአብሔር ውጪ የምንናገራቸው ነገሮች ዋቀዮን አላ ካን ድበኑ የሞኝነት ሐሳብ ናቸው። ያደጎማ የሞኝነት ሐሳብ የኒጎውማን የሞኝነት ተግባር ጎውማን ወጂ ጎውማ ወጂ ጎውማን እንደዛ ማለት ነው። አከፈቱ ለነገር ሁሉ ይጠቅማል ይላል። ዋንንድ ማፊንገር ጋር ምን ማድረግ
ማልትጎቹን እግዚአብሔርን መምሰል ዋቀየን ፈቃቸው በጥሞተው ስለሌላ ስፍራ ላይ ራስን ነገር ደሞ ስናገር ጢሞቴዎስ ራት ዶብራት ለይሮዱበቱ እግዚአብሔርን መምሰል ይላል ዋቀየን ፈቃቸው ያለምንም ጥርጥር ታላቅ ነው ይላል ሸክይቶ ኮመለ ጉዳ አይደለ ለኛ ለቅዱሳን የተሰጠን ድርሻ ምንድነው? ቁልቁሎት አፍጋይን ከነ ማሊዳ እግዚአብሔርን መስለን መኖር ነው። ዋቀየን ፈቃድ ነው ይችላል። ዛሬ ከነና ከናንተ መጣበቀው ምንድነው? ሐራ ኡኒቲ ፍዝንራ ወንቴከ ማሊዳ እግዚአብሔርን መስሎ መኖር ነው። ዋቀየን ፈቃድ ነው ይችላል። ዓለም ጋር እንዳንመሳሰል በየለፋ ወጆል ፈቃችን ቆም። በዚህ ዘመን በረካ ዓለማዊንና ክርስቲያንን መለየት የተቸገርንበት ዘመን ነው። በረከና ክርስቲያና ፊ ወረብየ ለፋራ አዳምባሱ ግዜ ትደንቀምኔ ምክንያቱም ሰውምንሳ ቅዱሳንም ዓለማውያን የሚያደርጉትን ነገር ያደርጋሉ። ሁልኩሉኒ ሲ ወረብየ ለፋዋን ተዛኖ ጀተኖ ጀት አከባቢያቸውን መስላሉ። ናኖ መሳኒ ፈቃቱ ሁኔታቸውን መስላሉ። ያዱ መጀራ ፈቃቱ ያሉበትን ቤት መስላሉ። ማን መከጀራ ፈቃቱ ያሉበትን ጎረቤቶች መስላሉ። ሁሉ መሳኒ ፈቃቱ ስለዚህ መለየት ያስፈልጋል። ከናፊ ያደበውን ብራችሳል ክርስትና ማለት መለየት ነው። ክርስትና ማይቱን አዳምበው ምክንያቱም የሰውምንሳ የእግዚአብሔር ቃል ስናገር ድብዋቀ የሮድበት ማለት የማምኑ ነምኒ ነማን የሚያምን ከማምን ጋር ምን ምራት አለው ይላል። ነምኒ አማኔ ነማን ይወጅኒ ማለት ተኩማ ቀውዘ ጨለማ ከብራን ጋር ምን ምራት አለው ይላል። ዱከኒ ፍኒ ማወሊ ቀውጅራ ስለዚህ መለየት ያስፈልጋል። ከና በደቡን ጋር ደሞ መለየት የሚያስፈልገው ዋንቲ አደበውን መከበርባችሁ ሳንደክም ሳንታከት እቱን ደጣቢ ቱንፍን እቱን ደጣቢ ሁልጊዜ ይሮንድማ መለየት ይፈልጋል። ክርስትና ህይወት አደበውን በርባት ሳድረኝ ክርስትና ማራ ክርስትና ህይወት መለየትን ይፈልጋል። ግረኝ ክርስትና ዳ አደበውት በርባት አይዛብ እንደሚያስቡ ወርብየ ለፋቅ መዛያደን አለማን እንደሚያስቡ ወርብየ ለፋቅ መዛያደን ተራሶች እንደሚያስቡ ማሰብ ልብንም እንት ከብራናኩም ያዱ ያዱ እንቀም ሳምሶን ራሱ ሲናገር ሳምሶን ይለሮዱበት ኃይሉ ከነሴድ ኡምኒ ግሴ ነራዴ እንደሌላ ሆናሉ አለ። አኮ ነው ብራንታ አለ እንደሌላ ሰው ሆናሉ አለ። አኮ ነው ብራንታ ተራሶ ሆናሉ አለ። አናም ወከ ብራንታ አለ ተራሶ ሰውን ግን ይሸነፋል። አናም ብራ የሞተው ይሙአም እግዚአብሔር ይርዳል። ወቀየ ነው አገርጋ ስለዚህ ወገኖቼ ካናብስ ፍሮተኮ እግዚአብሔርን መምሰል አዋጣና አዋቀየን ፈቃችሁ ትንባስ እግዚአብሔርን መምሰል አዋቀየን ፈቃችሁ ለዛሬ ይጠቅማል። አማሉ ገርጋራ ለነገ ይጠቅማል። ቦሪስኑ ገርጋራ በምንኖረው በህይወት ዘመናችን ይጠቅማል። ጅረኛ ነው ጅራኑ እንድማ በረጅረኛ ገኛ ነው ገርጋራ ከዚያ ማልፎ እስከ ዘላለም ህይወት ይጠቅመናል። ይስመራ ይደርበ ማማ ጅረኛ በበራት ነው ገርጋራ ዘላለማዊ ነው በቃ ከመረበራት እግዚአብሔርን መስለ ኑር ወገነ ዋቀየን ፈቃዱ ይችላል። ከተረቶች ራቅ መማሰራ ፈቃድ አይዛብ ጋር አትደባለቅ ወረብየ ለፋፊ ሲመከቲ እግዚአብሔርን ከመሳደቡ ጋር አትሳደብ ዋቀየን ራረብሰኝ እጂን ይነፍረብሰኝ እግዚአብሔርን ከማይከብሩ ሰዎች ጋር ሆነ ወረ ዋቀየን ከበኘ እጂን ታቴ የእግዚአብሔር ጠላት አትሁን ዲነ ዋቀየን ታይ ወደንም ጠላንም ያለን ጅብል እኛ እግዚአብሔርን ካላከበር ኦኑኑ ዋቀየን ዮ ከበኘ የመንግስቱ ጠላቶች ነን። ዲነ ሞቱ ማሳፊ እግዚአብሔርን ጠላት ለመሆን አዲነ ዋቀየን ታው የግድ ሰይጣን መሆን አይጠበቅብንም። ድርቂ ማት ሰይጣን ታው ምን ባርባች እግዚአብሔር አድርጉ የምልንን ካላደረን ዋቀየን ዋንጎራ ጀለ ይወንጎሬ የሱ ተቃራኒዎች ነን። ፋላ ሰይጣን አይችል ስለዚህ እግዚአብሔርን መስረን ነው ከናፍስ ዋቀየን ፈቃድ ነን ይችላል። ወገን እግዚአብሔርን መስለ ነው ፍሮቶኮ ዋቀየን ፈቃድ ታጅራጣ በቅዱሳን መላእክ በቅዱሳን መካከል ስታገለግል ቁልቁልዶ ተግዱ ይሮታ ያጀልቱ እግዚአብሔርን መስለ ነው ዋቀየን ፈቃድ ታጅራጣ የግድ ሌሎችን ለመምሰል አትታገር። ድርቂ ማነ ሞተ ከምራ ፈቃችሁ ጀቴን ይዳንቀኝ ሰውን መስል አላለም ነው ፈቃድ እንጂ እኔን መስሉኝ አለኝ አናን ፈቃድ አጀሬ እኛ መምሰል አለብን እግዚአብሔርን ነው ኑንከኒ ፈቃችን ሮጅራቱ አቀየ የህይወታችን ሞዴል ፈከኝ ጅረኝ ከኛ ያገልግሎታችን ሞዴል ፈከኝ ታያለ ከኛ የመውጣት የመግባታችን ሞዴል
ገደባው ፈልገሎን ከኝ ፈቀኝ የእግዚአብሔር ልጅ የናዝረቱ ኢየሱስ ነው። ኢልማዋቀዩ ኢየሱስ ክርስቶስ ይባላል። እኛም የማንን ፕሪንሲፕል መከተል አለብን? ኑኒ ከኔ ወርደፉ ቀም ነው እንደ ፊዚክስ እንደምን ኒውተን ሶልድ ነው አይደለም አካ ፊዚሲን ጀሩ በማትስ ደግሞ ፓይታጎረስ ቴረም የሚባለው አይደለም አካ ማሲፕሊድ ባተስሚቲ እኛ መከተል አለብን ኑኒ ለካኔ ወርደፉን ረጅራቱ የማን ፕሪንሲፕል ነው ማሊክ ፈቀኝ እኛ የማን መሪ ነው ግግሳኤውቲ እኛ መሪያችን የእግዚአብሔር ልጅ የናዝሬት ኢየሱስ ነው። ኑኒ ግግሳን ከኛ ኢየሱስ ነው ማናዝሬት ይላ ትልቁ ዶክትሪናችን ሰሪ ከኛን ጉዳኒ ሱፐር ዶክትሪናችን ሰሪ ከኛን ጉዳኒ የቤተክርስቲያን ዶክትሪን አይደለም ሰረ ወልዳ ክርስቲያና ሚቲ የመንግስታት ኮንስቲቱሽን አይደለም ወር ከኒ ሞቶታስ ሚቲ የኛ ከንገኛ እግዚአብሔር ነው። ዋቀየ ሱፐር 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 ፕሪንሲፕላችን ኑኒ ወንቲ ጉዳን ፈቀኝ ከኛ ከፈቀኝ ወለች ኢየሱስ ነው። ኢየሱስ የእምነታችን ሐዋርያና ሊቀ ካህን አመንቲ ከኛ እኔ ጀልቀባ እርገማ ጀልቀባ አንገፈሉባ አንገፈሉባ ኢሳተ ኢየሱስ ክርስቶስ እሱ ነው። ኢሳ ፕሪንሲፕላችን እሱ ነው። ከምፈቀኝንተው ኢሳ ለመውጣት ለመግባታችን ገድባው ወልገው ከኛት ኢየሱስ ነው። ኢየሱስ እኛ የማን መሪዎች መሪ ነው የምንከተለው? ንግግሳ እኛወርደምና የማኦ አይደለም። ማኦ መባል የቻይና ምናምን የማኦ ፕሪንሲፕል አይደለም። ማኦ ከኖራ ቻይና ተ ማኦ ካንጀሞ ከነከሴት ምት ማኦ ጀቹኒ አንገፋ ሊደሪ ወረ ቻይና ከሰው ዝረ የማኦ ፕሪንሲፕል አይደለም። አንገፋ ወረ ቻይና ከንገገሰ ዘፍሬ ከነከሴት ምት ከንገኝ የማተማ ጋንዲ ቴሪም አይደለም። ማተማ ጋንዲ ማተማ ጋንዲ እሱንም አንከተልም። ኢሳስ ኖርዶም እኛ መሪያችን ኑኒ ማሪን ዮካን ድሮዋንከኛ የእግዚአብሔር ቃል ነው። ድቢ ዋቀዩት የእግዚአብሔርን ቃል ደግሞ በቅንነት ነው። ድቢ ዋቀዩ መቀጀል ማላ አንዳንድ ጊዜ ሰይጣን ምን ይላል? የተቆጣቆ ሰይጣን ማልጀራ ሰይጣን ምን ይላል? ሰይጣን ምን ማልጀራ ሰይጣንም ጥክስ ጠክሳል ብሎ ይናገራል። ሰይጣን ጥክስ ጠክሳል ብሎ ይናገራል። በሰይጣን የተመሩ ሰዎች ቅዱሳንን ለመውቀስሉ ምን ይላል? ሰይጣን ጥክስ ይጠክሳል ይላሉ። ነሞን ተቆጣቆ ይሮ ነሞ ተከምብራዳ ርኩቱ ወርባደኒ ሰይጣን ይዩ ድብ ይዋቀዩ ንድበታጀ እኔ ምንም አይገርመኝም። ኩኒ ባዬ እንደንቀሲሱ ሰይጣን ቅዱሳንን ስወቅስ እኔ ምንም አይሰማኝም። ሰይጣን ይዮ ቁልቁሎታጨ ባይ ምን አዋተ ኮይነት ነጋ። ምክንያቱም ዩኒቨርሳል ትሩዝ አይደለም፣ አጠቃላይ እውነት አይደለም። ሰው ምንሳ ጉጋ ጉቱማ ጉጋሚት ከእግዚአብሔር ተረድቶ አልተናገረም። ወቀይራው በተደበተ ምት ከእግዚአብሔር ተረድቶ አልተናገረችም። ወቀይራው በተደበተ ስሜት ትልቁ ነገር ወንቲ ጉዳን ከእግዚአብሔር መጣ ነገር ነው ሚዛን የምንሰጠው። ወቀይ ብራ ሰረፈትዩ ሚጀነቃ ሰይጣን እንደፈለገ ብልም ሰይጣን አከበር ባሪ ይወድበት አይደንቀንም። ምን ድንቅ ሲፈጭስ አይደንቀኝም። ነንቅ ሲፈጭስ ሰይጣን ብዙ ነገር ሊናገር ይችላል። ሰይጣን ወን ባይር በትረንዳ ሰይጣን ብዙ ተረት ሊናገር ይችላል። ሰይጣን ወን ባይ ማማኩ ደንዳ ነው። የአረው የተረቶች አባት ሰይጣን ነው። እንደውን ማሊ መማሴ አባኒ መማሳራ ሰይጣን የውሸት አባት ዲያብሎስ እንደሆነ አባን ሰባራ ዲያብሎስ ሰክማታይ የፌክ ኒውስ ዋንት ሂ ቡርቃ ይሁን ፌክ ይተ ከሰይጣን ናቸው። ሰይጣን አቡከ ስለዚህ እኛ ሰይጣን ባመጣንበት
ሰይጣን በሚያመጣው ዜና አንደናገጥም። ሰይጣን ጀቻ ሰይጣን ፍቱ ይፍዱ ይወክንሞ ኦዱ ሰይጣን ብራር ፍኖቲ ንናሲስ እኛን ግን ኑን ገሩ የሚያናግረን እግዚአብሔር ብቻ ነው። ካንዱበጭ ዝርቢ ዋቀየውት ለዛ ነው ካና ሰውነትን ስለስጋዊ ነገር ማስለመድ አንነኬ ዋን ፎኒ ዳፊ በርሲሱን ዮከቻ ካልቸሱን ለጥቂት ተጠቅማል ዋን ሙራሰብ ሲገርጋራ አንድ ሰው ተምሮ ነምተቆረጠ በዛ ተመረቆ አትማኒ ሲመይ ቢሆነ ስራ ቢዝ ወጂ ቀበቴ ለጥቂት ነገር ነው የምጠቅመው ለዋን ሙራሰብ ገርጋራ በዚህ ምድር ላይ ስመላለስ ይጠቅመዋል። ብየር ፋራው ደደቡን ገርጋ ግን ከሰማይ በሰማይ ላይ ምንም አግዘው ዋቀረት ይርባ መጠቆንገሩ ነገር ግን እግዚአብሔር መምሰል ግን ገሩ ዋቀየም ፈካቸው ላውንም ይጠቅማል አማስን ይፈየዳ ለእግዚአብሔርም ይጠቅማል ይሮዳፊስን ይፈየዳ ለቋሚም ይፈልጋል ይጠቅማል ፉድራት ሲንገርጋ አባታፊስ አባታፊሳ ገርጋ እና ለዘላለምም ያቀዳል ለዘላለምም ያገለግላል ፈረፈራን ሲንገርጋ ክብር ለእግዚአብሔር ይሁን ዋቀየም ፈልተነው ለዛ ነው ካና ጳውሎስ ለጢሞቴዎስ ሲጽፍ ጳውሎስ ሲሮ ጢሞቴዎስ ይዳበረስ ይህ ቃል ሁሉ የታመነ ነው ይላል። ድብን ኩና ማና ማረ ይላል። ምን ምን ነው ማንኒ ሰውነትን ለስጋዊ ነገር ማስለመድ ለጥቂት እንደምጣቀም አንነከ ዋን ፎኒ ቆጴሱ አቆት ነው ፈየዱ ሰውነትን እግዚአብሔርን ለመምሰል ለማስለመድ ግን ዋቀዮን ፈካቹ ለነከ ይወር ሲፍቴ ለሁሉ እንደምጠቅም ነው ዋውንዱ ማፈከስ ይገርጋ ይላል ኩንጀ ይህ ቃል የታመነ ቃል ነው ይላል ድብን ኩን ድብ ያማና ማረጀ እግዚአብሔርን መምሰል የታመነ ቃል ነው ዋቀዮን ፈካቹን ድብ ያማና ማረ ከኛ የምጠበቅብን ራዋንቲ ኤገም እግዚአብሔርን መምሰል ነው ወገኔ ዋቀዮን ፈካቹ ካንተ የምጠበቀው እግዚአብሔርን መምሰል ነው ሲራ ከኔ ገሙ ዋቀዮን ፈካቹ እግዚአብሔርን ምሰል ዋቀዮን ፈቃድ እግዚአብሔርን ምሰል ዋቀዮን ፈቃድ እግዚአብሔርን ምሰይ ዋቀዮን ፈቃድ ፈልግ እግዚአብሔርን እንምሰል ዋቀዮን ይፈቃድ መምሰል ካለብን እግዚአብሔርን ነው የምንመስለው ፈቃቹ ይሆን ረጅራት ዋቀዮን ፈቃድ ወሉን ቻለንቱ በፈጣሪነቱ ሳይሆን ወንደር እንደውሳ ኡማ ተውሳ ኢትዮጵያ በፈቃዱ ለእግዚአብሔር በመገዛት አከያደ ሰዓት የተሳበተም በመገዛት ቤተሙ ስርዓቱና ፍርዱን በመጠበቅ ሰረሳ ፈረሳ ይሄኩ በመታዘዝ ነው የጀሙፊ እንጂ ማለት የእግዚአብሔርን መለኮታዊ ባህሪን እንካፈላለን ማለት አይደለም። ደንዴት ኢሳሳ ጉዳ ኢሳ ወታውሳ ኢሰራ ህርማና የቹሚቲ እንደ እግዚአብሔር ፈጣሪ አይደለንም። አቀዋቀዮ ወራው ማሚቲ እንደ እግዚአብሔር ሁሉን ቻይ አይደለንም። አቀዋቀዮ ወንድማ ከንደንደኝ ማሚቲ እንደ እግዚአብሔር ዘላለማዊዎች አይደለም። ቋሚ እኛ ዘላለማዊ አይደለንም። ዘላለማ አይደለንም ኑን ከምበረበራምት ዘላለማ የሆነ እግዚአብሔር ብቻ ነው ከምበረበራ ካንቴ ዋቀዮ በዙፋን ላይ ለዘላለም የሚቀመጥ እግዚአብሔር ነው በረበራንቴ ሱራ ካንጅራት ዋቀዮ እኛ እግዚአብሔር ምን በቅድስና ነው ዋቀዮ ከፈካኑ ቁልቁልና በቅድስናችን እግዚአብሔርን እንመስላለን ቁልቁልና ነው ዋቀዮ ፈካን በፍራ እግዚአብሔርን እንመስላለን ሶዳ ዋቀዮ ቀዋጭ ዋቀዮ ፈካን በእግዚአብሔር መንፈስ በመመራት እግዚአብሔርን እንመስላለን አፉሮ ዋቀዮ ገገፉን ዋቀዮ ፈካን ክብር ለእግዚአብሔር ይሁን። ዋቀየ ወልተናታ ይሄንን ለማግኘት ላል ይከን አርገቹ ራፊ እንደክማለን እና ይላል እንደደም ነው ይላል እንደክማለን እንደደም ስለዚህም ከዚህ የተነሳ ምን እንሰደባለን ይላል ካናራ ከጋይስ ሞኒ ያረፈም ነው ይላል ብዙም ጊዜ እግዚአብሔር እንመሳለን ስንል ሁሉ ነገር አልጋ በአልጋ አይደለም የረባየ ዋቀየን ፈካን ነው ወጀነው ሁሉም ቢጀታም ወገን አልጋ በአልጋ የሚባል ነገር አይደለም ሁሉም ቱ ቢጀታም ካዳም ውድቀት በኋላ የገደቁ ፋቲ ያዳሚ ቦድ አልጋ በአልጋ የመኖር ዘመን አበቃኩ ወንዴው አመጨው ምምጀታኒ እንጅሩ ከሰው ርቀት በኋላ የዲኩ ፋቲነማ ቦድ አልጋ በአልጋ የመኖር ዘመን የለም ወንዱም ቱ ምጀታው አንተ ተንጅ በልፋትና በተግባር ነው ጆሩ አኒ ደቆራ ስለዚህ ላል ካናፊስ ጀ ይህንም ሰውን ሁሉ ይልቁን የሚያምኑትን በሚያድን ሕያው አምላክ ተስፋ ስለምናደርግ ነው ይላል። ነሞተው ራአመነ ንዱማ ከነብዴ ከወለተን እኛ በሕያው አምላክ ነው ተስፋ የምናደርገው። ኑኒ ዋቀጅራ ታረቀ ነብዴ ኩራ አሁንስ ተስፋ የማን ነው ይላል ዳዊት። ዳዊት አማ ሰብዲን ኮማል ዳጀ እግዚአብሔር አይደለምን ይላል።
ዋቀዩ ለምት ይጅራ ተስፋችን እኮ እግዚአብሔር ነው ወገነ አብዲንከኛ ዋቀዩ ለፍሮታኮ ተስፋችን እኮ የውቀት ደረጃችን አይደለም አብዲንከኛ ሰርካ ኦጉማ ለኩሰገኛ ምት ወገኖች ፍሮታኮ ተስፋችን እግዚአብሔር ነው አብዲንከኛ ዋቀዩ ሁልጊዜ እኛ ተስፋ የምናደርገው በእግዚአብሔር ላይ ነው። የሮንዱ ማብዲ ከንጎረኑ ዋቀዩራ በእጃችን አይደለም አልከኬኝም በተግባራችን አይደለም ተግባር ወጂ ዛም ራወኔ ምቲ እኛ ትምክህታችን እግዚአብሔር ላይ ነው። ኑን ካንቲን ኦብጀኝ ዋቀዩ ትምክህታችን እግዚአብሔር ነው። ካንቲን ኦብጀኝ ዋቀዩ አዎ ትምክህተ እግዚአብሔር ነው። ካረቲን ኦፍ ጄጅ ዋቀዩ ለዛ ነው ጳውሎስ ለቆሮንቶስ ሲናገር ካና ጳውሎስ ይወራ ቆሮንቶስ ዲውሩ ስጋ ለባሽ ሁሉ ፎን ፈታውንት በስጋ በራሱ እንዳይመካ መታሰነካ ኦቪንጀኝ የምመካ ነኝ ኦፍ ጄጁ በእግዚአብሔር ብቻ እንድመካ ዋቀዩ ነው ኦፍ ጄጁ ተስፋችን እግዚአብሔር ነው። አብዲንከኛ ዋቀዩ ወገኖች በማንኛውም ነገር ውስጥ ብንኖር ፕሮቶኮል ዋን ማከም ከሰ እንደናጋ ተስፋችን እግዚአብሔር ነው። አብዲንከኛ ዋቀዩ ወገኔ ያንተ ተስፋ እግዚአብሔር ነው። ፕሮቶኮል አብዲንከኛ ዋቀዩ የምታይ ነገር አይታ አትፍራ ዋን ታርገ መርከቴ ተስፋ እግዚአብሔር ነው። አብዲንከኛ ዋቀዩ በሽታ ውስጥ የምትወርቅም ያንተ ተስፋ እግዚአብሔር ነው። ሩኩባ ከሰ እንደናጋ ፍተራ አብዲንከኛ ዋቀዩ ያንቺ ተስፋ እግዚአብሔር ነው። አቦሌቲኮ አብዲንከኛ ዋቀዩ ያንቺ ተስፋ አልተነካም። አብዲንከኛ ቲምቦም ያንተ ተስፋ ገና አለ አሁንም አቦሌሶኮ አብዲንከኛ ማዩ ገና አለ የኔ ተስፋ አልተነካም። አብዲንኮ እትምቦም ያንተ ተስፋ እኮ አልተበጨቀም። አብዲንከን ከቲ ራምፎዳም አሁንም አለ አማለ ነጀ ሙሉ ተስፋ አለን። አብዲጉ ቱቱጃ ሁልጊዜ ወገኖች በእግዚአብሔር ላይ ተስፋ እናደርግ። ፕሮቶኮል ሮንዱ ማዋቀ የረብዲንካን ሐዋርያት ነቢያት ደሞኒ ቲብራጆኒ ዱሮ የነበሩ የእግዚአብሔር ሰዎች ዱሮ ሪቱራኒ ነሞቲ ዋቀዩ ሐዋርያትና ነቢያት እርገሞታቢ የነሱ ተስፋ ማን ነበር? አብዲን ሳኔኝራ እግዚአብሔር ነበር። ዋቀዩት ዛሬም ወገኔ የኔና ያንተ ተስፋ ማን ነው? አራለይ ፕሮቶኮ አብዲን ከሰንኮ እኝራ የኛን ተስፋ ከነሱ የተለየ አይደለም። አብዲን ከኝ ሳኔራ አዳምቲ ዛሬ ተስፋችን እግዚአብሔር ነው። አራለይ አብዲን ከኝ ዋቀዩት ተስፋ የቆረጣችሁ ወገኖች ወሪ አብዲኩ ተጣን ፕሮቶኮ በሚሆነው ነገር ላይ የተነሳ ዋን መታውራ ከንከይ ህይወታችሁን አይታችሁ ይለኛ ከሰይን አልተኒ ግራና ቀኝን አይታችሁ ተምርከ ከሰይን አልተኒ ተስፋ የቆረጣችሁ ወገኖች አዲከን ቁጣጣኒ ተስፋችሁ ለሚያድስ እግዚአብሔር ተገልጧል። አዲከ ሰን ከናርስ ዋቀው ያንተ ተስፋ እግዚአብሔር ነው ወገኔ። አብዲንከ ዋቀዩ ተስፋ አትቁረጥ አብዲን ቁጣቲ ምክንያቱም ያንተ ተስፋ እግዚአብሔር አለ። ሰባምኒሳ አብዲንከ ዋቀዩ ተስፋን የሚያድስ እግዚአብሔር ነው። አብዲከ ከናርስ ዋቀዩ አሁንስ ያንተ ተስፋ እግዚአብሔር ነው። አመሌ አብዲንከ ዋቀዩ አሁንስ ተስፋ ያልቋል እምትል አመሌ አብዲንከ ወርመ ከንጀት አሁንስ ተስፋ የለኝም እምትል አማ ሰብዲንከ ወከንጀት አሁንም ያንተ ተስፋ እግዚአብሔር ነው። አመሌ አብዲንከ ዋቀዩ አሁንም ያንቺ ተስፋ እግዚአብሔር ነው። ኦፖሌቲኮ አመሌ አብዲንከ ዋቀዩ ተስፋሽ አልሞተም አብዲንከ ልኝ ተስፋሽ ዘላለማዊ ነው። አብዲንከ ከበራ ያንተ ተስፋ ዘላለማዊ ነው። ኦፖሌሶኮ አብዲንከ ከበራ ማለት አሁንም ተስፋ አለ። አመሌ አብዲንከ አለ አመጀ ክብር ለእግዚአብሔር ይሁን ወቀየውን ተናጣ። ስለዚህ ካናቢስ እግዚአብሔርን እንምሰል ወቀየውን ይፈቃል። እግዚአብሔርን ስንመስል ወቀየውን ይፈቃል ነው የእግዚአብሔርን ተስፋ እናጣጥማለን። አብዲ ወቀየውን ኔ አንጣማን የእግዚአብሔር ተስፋ ምን እንደሆነ አብዲን ወቀየው ማለት እናጣጥማለን እናንጣማን እናጣጥማለን እናንጣማን እግዚአብሔርን እንምሰል ወቀየውን ይፈቃል ወገኔ እግዚአብሔርን ምሰል። ፍትኮዋቀየን ፈቃዳ በመሰራው ካምፓኒ እግዚአብሔርን ምሰል። ካምፓኒ ወጅት ከሰጥ ወቀዩ ሁኔታን አትምሰል። ወንቶ ተፈቃቴ ጎረቤትን አትምሰል። ወላጊን ፈቃቴ ከሚያሳስቱ ጋር እንዳትሳሳት። ወረሲ ደጎ ጎርሰን እጂን ደጎ ሰውን ከሚያሙ ጋር እንዳታማ። ነሞተ ከረም አማተን እጂን አማቴ ከሚያበላሹ ጋር አታበላሽ። ነሞተ በልሰን እጂን በልሰን ከሚያጠፉ ጋር አታጥፋ። ነሞተ በልሰን እጂን በልሰን ከሚገሉ ጋር አትግደል። ነማጅዝን እጅነጅ ከነሱ ጋርም አትተባበር። ነሞት ሰናዎችን ይዛሉን እንደግፈ እንደውም የእግዚአብሔር ቃል ስናገር ድብዋቀየሮ በኤፌሶን ላይ ስናገር
ኤፌሶን 2 ሮድባት ፍሬ ከለላቸው ከጨለማ ስራ ጋር አተተባብርላል ኦጂ ኢጀካን ቀምኔ ኦጂ ዱካናቲ ኢንርማቲን ጀ ፍሬ ከለለው ከጨለማ ስራ ጋር አተተባብሩ ይላል ኦጂ ዱካናሳ ኢጀን ቀምኔ እንደገሪን ጀ እንኳን መሳተፍ ራይርማቹ ቢቲቲ መተባበር የለብንም ደገፉን ቀም ሼር ማድረግ የለብንም ሸሪ ጎረቹን ቀም ምን ማድረግ አለብን ማልጎቹን ብራጅራታ መንገድ መሆን የለብንም ካራተው ቀም ክብር ለእግዚአብሔር ይሁን ወቀየ ወፈናቶ ያምላካችን እግዚአብሔር ስም ብሩክ ይሁን ካን ወቀየ ወገኛይ ስለዚህ ወገነ ካናፍስ ፍራታቆ እግዚአብሔር ይመስል ወቀየ ወፈካታ ለኔና ለይ ህይወታችን እግዚአብሔር ያስቀራልን ምንድነው አናፊ ከናም በፈሜናም በሰማን ይላል እግዚአብሔር በዚህ ሳምንት ዋቀይ ተርባና ተከና እግዚአብሔርን መስለን እንድንኖር ነው ዋቀይን ፈካን ያከጭራን ነው እግዚአብሔርን መስለን ስንኖር ዋቀዩን ከፈካን ይሮጅራን ነው የመጀመረን የመጨረሻ ነገራችን መፍትሄ ያገኛል እኔ ጀርከባው ማጅረኝ ከኛ ሙርቲ ያርጋት እስከዛሬ ድረስ የጠፋብን ነገር ይገኝልናል አማራት ከን ብራ ባዲን ያርጋ እግዚአብሔርን መስል ዋቀዩን ፈካን እግዚአብሔርን መስይ ዋቀየውን ፈቃድ ወለቲ ቆሰስ ቅዱሳን ማለት ኩልኩሎ ተጀቾኒ እግዚአብሔርን መመሰል ማለት ነው ዋቀየው ፈቃቸው ክርስትና ማለት ክርስትና ማለትን እግዚአብሔርን መስሎ መኖር ማለት ነው ዋቀየው ፈቃተ ንጅራቹ እንጂ ዓለማዊንም መስሎ ማለት ወረብያ ፈቃቸው ያለበትን በስለ ናኖ መጅረ ፈቃተኒ መስላ አመሳስለ ትፈከይሳት ፈቃተ የምትኖርበት ህይወት አይደለም ከጅረኛ አከሴ ከንጅራቱ ክርስትና ማለት ክርስቲና የጆኒ ሙሉ በሙሉ ጉቱጉቱት እግዚአብሔርን እየመሰሉ መኖር ነው ዋቀየውን ፈቃደን ይጅራጭ እግዚአብሔርን እየመሰሉ መኖር ዋቀየውን ፈቃደን ይጅራጭን ውዳሴ አመጣም ጀጀሙን ፍት ስደት አለው አሬታ ሞት ይችላል ስደት ቢሆንም ይዋር የተሙን ይጅራደለ ከኢየሱስ ጋር ይሻላል ኢየሱስ ይጅኒ ወይ ስደት ቢኖርም አሬታሙን ይጅራ መጠላት ቢኖርም ጅበሙን ይጅራ መሰደብ ቢኖርም አረፈሙን ነገር ከኢየሱስ ክርስቶስ ጋር መከራ መቀበልን ይሻላል ክርስቶስ ይወጅኒኒ ረክና እርማቾን ጋር ሙሴ ስለ ሙሴ ራሱ ሲናገር ወይ ሙሴ ለሮድበቱ በግዞ ባጣት ከመገኝ ደስታ ይልቃል ገመቹ የሮራ ፈርገሙራ ከእግዚአብሔር ህዝብ ጋር ነሞተ ዋቀየ ወጅን መከራ መቀበልን መርጧል ይላል ረክነ ይርማቹ ፍለደረጀ በግዘው ይሮ የንጉስ ልጅ ልጅ እንዳይባል የፈሮ ልጅ ልጅ እንዳይባል እንመን ተለሞቲ ታውዳ እንጃ አከንጀረም ነይ ምን አደረገ ማልጎዴ በእምነትም ቢያለ አመንቲ ዳንቲ ለምን ስባል ይላል ማሊፍ ግጀቹን በድራቱን ትኩር ብሎ ተመልክቷል ይላል ገቲሳ ስርቲ አርጌራው አንተ ታይ ዛሬ ወገነ አረለፍራታ በድራቱን ትኩር ብለ ተመለከት ወገን ገቲኬ ገን ሁለት ስርቲ ላልተ መከራ ብኖርም ቆሩም ሲው ጅራተ ስደት ብኖርም አሪያተማን ይወጅራተለ የማይመቹ ነገሮች ብኖርም ወንተን ምጃን ይወጅራተለ እስከ መጨረሻ ምን ያስፈልጋል አማድ ማትማል በርባችሳ እግዚአብሔርን እየመሰሉ መኖር ዋቀዩ በቃተም ይወጅራጭ ምክንያቱም ሰባንሳ ብድራት አለው ግቲቃ ለሁሉም ህዝብ ለማውን ድማ ለሰው ልጅ ሁሉ ለማው ለሰው ልጅ ሁሉ ሙጫና ሞታው እንደማ ብድራትን የሚከፍል አንድ አምላክ አለ ገቲ ከምባሱ ዋቂተ ቆጅራ በቀል እኔ ነው ይላል እጀበውን ከንቆት ይላል ብድራትን የሚመልስ እኔ ነኝ ይላል ገቲ ከንደብሶ አና ይላል እንዳውም እግዚአብሔር ነው ብድራትን የሚመልሰው እስማ ለኩማ ተዋቀየ ገቲ ከምባሱ ብድራትን እግዚአብሔር ይመልሳል ገቲ ዋቀየን ባሱ ብድራትን እንደ ሙሴ ትኩር ብለ ተመልከተው አከምሴ ትገቲ ከ አልጀሊላቲ በዛን ጊዜ ካጣት ጋር አትተባበርም የሮሰና ጥቡ ወጅኒኒ ጥቡን ደገርቱ ካጣት ጋር አትደባለቅም ጥቡ ወጅ ወልት ማቀቱ ከመመነዝሩ ጋር አታመነዝርም ነሞታ እጀ ነሞታ ሰጋግላ ሰጋጋላ ወጅኒኒ እንደበለጥ ከአለም ጋር አትደባለቅም በየለፋው ጆርት እንደበለጥ ተለየተ ትኖራለህ አዳም ባትጅራ ለርስቱ የተለየ ቅዱስ ህዝብ ትሆናለህ ለርስቱ የተለየ ለእግዚአብሔር ርስት የተለየ ቅዱስ ህዝብ ሞቱማ ዋቀዩ ካናደባ ተታ ትጅራ ቅዱስ ህዝብ
ሰባ ቁልቁሎታ ተጅራ ቅዱስ ህዝብ ትሆናለህ። ሰባ ቁልቁሎታ ተይ እግዚአብሔርን እየመሰልክ ወቀዩ ፈቃጫ እየተለወጥክ ጅጅረማ ከክብር ወደ ክብር ትለወጣለህ። ኡፍናግራ ኡፍናት ጅጅረማ የእግዚአብሔርን ክብር እንደመስታወት ያበለጨለች ኡፍነዋ ቀዩ አካ ዳውት ቲፕሳ ከክብር ወደ ክብር ትለወጣለህ። ኡልፊናግራ ኡልፊናት ጅጅረማ ከክብር ወደ ክብር የምትለወጠው ኡልፊናግራ ኡፍናት ቀን ጅጅረምቱ እግዚአብሔርን መስረ ስትኖር ነው። ዋቀዩን ፈቃጤ ወጅራቱ እግዚአብሔርን መስሎ መኖር ዋቀዩን ፈቃጤ ወጅራቱ እኛ ከምንናገረው በላይ ከነይድበን ነውራ ብዙ ብዙ ጠቀሜታ አለው። ባዬ ባዬ ካይምሯችን በላይ ሰሙከኛው ልጅ ከልባችን በላይ ለበገኛው ልጅ ብዙ ጥቅሞች አለው። ባዬ ቧቀ ክብር ለእግዚአብሔር ይሁን። ዋቀዩን ፈቃጤ ያምላካችን እግዚአብሔር ስም ብሩክ ይሁን። ወቃን ወቃዮ ከኛ እግዚአብሔርን መምሰል ወቃዩን ፈቃጩ ያለምንም ጥርጥር ታላቅ ነው። ሸክከቶ ቆማሌ ጉዳ እግዚአብሔርን መምሰል ወቃዩን ፈቃጩ ለአሁኑ ዘመን ብቻ ሳይሆን እዛ ማግነት ዋትም ላይ ለዘላለም ተስፋ የሚሆን ስንቅ ነው የሚያሰንቀል። አብዲ በረበራ ገላክሲ ነው ፈጣ ክብር ለእግዚአብሔር ይሁን። ወቃዩን ፈነጠ እግዚአብሔርን መምሰል ወቃዩን ፈቃጩ ጠቀሜታው ዘላለማዊ ነው። ቧንሳ ከምበረበራት ክብር ለእግዚአብሔር ይሁን። ወቃዩን ፈነጠ በዙ እና በቃለን አስማረት አምና ጸልየና ከረኒራው እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተመስገን። ወቃዩ አባቴኛ ገልን ሲፋል ስለ ቃሌ በኢየሱስ ስም ከፍ ከፍ በልልን። ቢኬቲፒ ኦልጂ በዚህ ሰዓት እና ጊዜ እኛንም የሚሰሙ ወገኖች ንስ ወረዳጋኒስ እግዚአብሔርን መስሎ እንድኖሩ ጸልያለሁ። ወቃዩ ፈቃቴ ከጅራተ ነፍስን ቀራ ምድራዊ ነገር እንዳይመስሉ ይየለፋከና ከፈካ ሰዎች እንዳይመስሉ ለማከፈካ እግዚአብሔርን ግን መስሎ እንድመላለሱ ጸልያለሁ። ወቃዩን ፈቃታይ ከድድብን መንከራ ከእንግዲህ በኋላ እግዚአብሔርን ብቻ መስሎ ይኖሩ። ከናም ፖዳ ወቃዩን ጉዋ ፈቃታይ ይህ ቃል ህይወት ይሁንላቸው። ድብንኬ ኩንጀሊ ሳኒ ፈጣው ይህ ቃል ጉልበት ይሁንላቸው። ድብንኬ ኩን ሳኒ ፈጣው ይህ ቃል ስንቅ ይሁንላቸው። ድብንኬ ኩን ገላ ሳኒ ፈጣው ይህ ቃል ማጣፈጫ ይሁንላቸው። ድብንኬ ኩን ሜሳታው ይህ ቃል ጨው ይሁንላቸው። ድብንኬ ኩን ሸዋታው ይህ ቃል ስኳር ይሁንላቸው። ድብንኬ ኩን ስኳራታው ይህ ቃል ምግብ ይሁንላቸው። ድብንኬ ኩን ያታታው ይህንን ስለምታደርግ ተመስገን። ዋንከና ቦቱፍ ገለንሲ በእውነት እግዚአብሔር ይህ ቃል በውስጣቸው ስለሰደደ ይሁን። ማን ያዋቀይ ድብንኩ ከሳኒቲ ይህንን ሰሙ ሰዎች ታላቅ ህዝብ ይሁኑ። ወርከና ዳጋኒ ናሞቶ ጉዳታ ታላቅ ሰራዊት ይሁኑ። ለልቱ ጉዳታ የእግዚአብሔር ሰራዊት ይሁኑ። ለልቱ ተዋቀዩ ሀታ የአምላክ ሰራዊት ይሁኑ። ለልቱ ተዋቀዩ ዋቀማ ጠላት የማይበግራቸው ዲኒ ከንትቡ እንደለኝ በጠላት የማይበገሩ ዲኒ ከንሞ ይሁኑ አታ ይህንን ስለምታደርግ ተመስገን። ከዋንጎ ትፍገልን ሲፈታ ቀሩም ሰዓታችን አግዛችሁ ነው ባረክልን ወሮከኛ አፈም ተመሳት ምንፈል ኢየሱስ ጌታስም ከአጉፍታ ከኛ ኢየሱስ ሲቲ አሜን አሜን። እግዚአብሔር ባርካችሁ እግዚአብሔር ጠብቃችሁ ለዘላለም ህይወት ይጠብቃችሁ። የኛ በረከት ስናይ የአብርሃም በረከት የአብርሃም አምላክ የይስሐቅ በረከት ኤቢሲ ያቅ የያዕቆብ በረከት ኤቢያይቆብ የዮሴፍ በረከት ኤቢዮሴፍ የነቢያት በረከት ኤብራጆታ የሐዋራት በረከት ኤብርገሞታ የጌታ ኢየሱስ ክርስቶስ በረከት ኤቢ ጎፍታ ከኛስ የመንፈስ ቅዱስ በረከት ኤቢ አፈቆቆሎ የአዲስ ክዳን በረከት ኤቢ ከኩሃራ የመጨረሻ ዘመን በረከት ኤቢ በራማ በእናንተ ላይ ዝነብ ይያልኩ እስንረተሩ ብቻ። የዛሬውን ፕሮግራም እናበቃለን። ከሰገታ ኩያራስ መጣጣ እግዚአብሔር ሳምንቱን የድል ሳምንት አድርግላችሁ። ወቀዩ ተርባኖታ ተርባሞ ይቻስኒቲ ካሎ እግዚአብሔር በፈቅድ ወቀዩ ይጀሜ በነኖር ይጅራኔ በሌላ አርስት እስከምንገናኝ ድረስ ማተዱረ ግርብራና መወለገሩቲ እኛንም እናንተንም ለመንፈስ ቅዱስ አሳልፈን እንሰጣለን። ኦፌኬኛሲ እስነኒሌ አፍሮ ቆልቆሎት ለወርሰኒላ ሻሎም አዳንስ